እኔ አስተላልን ተመልካቾቻችን እንደምናላችሁ ተመልሰን መተናል። የኢቢኤስ ቴሌቪዥን የምርጫ 2013 ልዩ የዘገባ ዝግጅታችን ነው። የሰኔ 14 2013 ዓመተ ምህረት ልዩ የምርጫ ዝግጅቶቻችንን ከማለዶ አንስቶ በመሃል እየመጣን እየነገርናችሁ እንገኛለን። በክልል ከሚገኙ ሪፖርተሮቻችን መካከል የኢየሩሳሌም ዳንኤል ጽንቅር ደርሶናል። ኢየሩሳሌም ከድሬዳዋ ካደረሰችን ጽንቅር መለስ ብለን ደግሞ በአዲስ አበባ የተለያዩ የምርጫ ጣቢያዎች የነበረውን የድምጽ አሰጣጥ ሂደትን የምንቀኝ ነው የሚሆነው። በቅድሚያ ግን ኢየሩሳሌም ከድሬዳዋ እናስገባለን። መልካም ወደዛው እንላፍ። ቀደም ሲል እንደነገርናችሁ እንግዲህ በድሬዳዋ ከተማ የተለያዩ የምርጫ ጣቢያዎች እየተንቀሳቀስን እንግዲህ ቅኝት ያደረግን ነው የምንገኘው። የምርጫውን ሁኔታ አሁን የምንገኘው በመንደር 2 ከዚራ የምርጫ ጣቢያ የሚባል ስፍራ ነው። በዚህ የምርጫ ጣቢያ ነዋሪዎች ከጧት 11 ሰዓት ጀምሮ ተሰልፈው ድምጻቸውን እየሰጡ ነው የሚገኙት ማለት ነው። ከነዋሪዎች ጋር ቆይታ አድርገናል። እዚህ በኋላ እንግዲህ አሁን የተመረጠው ፓርቲ አገሪቱን በአግባቡ ይመራል፣ ድህነትን ይቀርፋል አምናለሁኝ። ሰላማዊ ነው ከአሁን በኋላ የሚሆነው። ምንም አዲስ ነገር የለም፣ ምንም የሚመጣ ነገር የለም። ውጤቱም ራሱ በሚገባ ሁሉም አምኖበት ሊቀበሉ የሚችለው ነው። ምክንያቱም ይሄ ለምን አልተመረጥኩም ነበር፣ ሁሉም በጸጋ ያሸነፈው ፓርቲ አሸነፈ፣ የተሸነፈው ፓርቲ ደግሞ ያው መሸነፉን አምኖ ተአማኒነት ባለው መልኩ መቀበል ነው በጸጋ። ግን ቆንጆ ነው፣ ጥሩ ነው በእውነት በጣም ጥሩ ነው። እግዚአብሔር ጥሩ ቀኝ ያርግልን ሁሉንም። ሰው ካልተመረጠ ወንበር ላይ ቁጭ ይላል እንዴ? እንደኔ አይነት አሁን አንድ ወንበር ቁጭ በል ብሎ ብሎ ይቀመጣል እንዴ? አይችልም እኮ። እውቀት ይጠይቃል፣ ትምህርት ይጠይቃል፣ የአስተዳደር ጉዳይ ይጠይቃል። በቃ ይሄ ነው። ቀደም ሲል በተሰጠው ጊዜ ገደብ መመዝገብ ነበረባቸው፣ ካርድ መውሰድ ነበረባቸው። አሁንም ካርድ የወሰዱት ደግሞ እስከ 12 ሰዓት ባለው ጊዜ ሰፊ ጊዜ ነው። እየመጡ ድምጻቸው መስጠት አለባቸው። ድምጻቸው ዋጋ አለው። ጠዋት እንዳያችሁት ምርጫው በሰላም የተካሄደ ነው። በድሬዳዋ አስተዳደር ያሉት 265 ምርጫ ጣቢያዎች በሙሉ ሁሉም ያው ህብረተሰቡ ድምጽ እየሰጠ ይገኛል ማለት ነው እና በሰላማዊ መንገድ ያለምንም ችግር ምርጫው እየተካሄደ ይገኛል። እኔም ያለኝን አንድ ቻንስ ድምጽ ተጠቅሜ መርጫለሁ። ስለዚህ ለህብረተሰቡ የማስተላልፈው መልእክት ምንድን ነው? ህብረተሰቡ በአጠቃላይ ወጥተው የሚፈልጉትን ግለሰብ ይሁን ፓርቲ በነጻነት እንዲመርጡ ጥሬን አስተላልፋለሁ። በድሬዳዋ ከተማ በተለያዩ የምርጫ ጣቢያዎች እየተዘዋወርን የምርጫ ሂደቱን እየቃኘን ነው የምንገኘው። አሁን የምንገኘው እንግዲህ በሸማቾች የምርጫ ጣቢያ ነው። በዚህ የምርጫ ጣቢያ እንደምትመለከቱት ከጀርባዬ በርከት ያለ ሰው ነው የሚገኘው። ከጧት ከሌሊት 11 ሰዓት ጀምሮ ሰልፍ ይዘው ድምጽ ለመስጠት ተራቸውን እየጠበቁ ነው የሚገኙት ማለት ነው። እኛም እንግዲህ የምርጫ ሁኔታ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። ደስ ብሎኛል። ለምን ደስ አለሽ ብትይኝ፣ እኔ ስመጣ በዛን ሰዓት ሰው እዛ መታጠፊያው ድረስ ተሰልፎ ስላገኘሁት ሊመርጥ ከቤቱ ሁሉ ደስ ብሎት በመውጣቱ እኔም ደስ ብሎኛል። መርጬ ደግሞ እዛም ያሉትን መርቂያቸው ነው የወጣሁት። በትም እንጂ ስንመርጥ ቆይተናል። የአሁኑ ምርጫ ፋይዳ ይገኝበታል። ኢትዮጵያ አንድ እርምጃ ወደፊት ትራመድበታለች፣ አገሬ ከፍ ትልበታለች ብዬ አምናለሁ። ይሄንንም አምኜ ነው በሌሊት ተነስቼ የመጣሁት። ቅድሚያም በዚህ እድሜ ወረቀት ቆርጬ ተዘጋጅቼ ይህን ምርጫ በጉጉት የጠበቅኩት ለዚህ ነው። አሁንም አገሬ እንደምትራመድም አምናለሁ። እኔ እንደ አንድ ዜጋ የታዘብኩት ነገር ብኖር ህዝቡ ያው ካሁን በፊትም በተለያየ ምርጫዎችን አሳልፈናል። ያለምንም ቅስቀሳ ከ11 ሰዓት ጀምሮ ወጥቶ እየመረጠ ነው ያለው።
የተፎካካሪ ፓርቲዎችም ትብብር ደስ የሚል ነገር ነው። ለምንድን ነው ይሄ የምንለው? ይሄ ምርጫ በሰላም እንድከናወን የሁሉም ፓርቲዎች ፍላጎት እንደሆነ በድሬዳዋ ላይ ያየንበት ሁኔታ ነው ያለው። እኔ እንደ ዜጋም ያው ይሆነኛል ምለውን ፓርቲ መንግስት ይሆነኛል ምለውን ፓርቲ መርጬ ነው የወጣሁት። ጥሩ ሁኔታ ያለበት ሁኔታ ነው ያለው። በጣም የሚያስመሰግንና ህዝቡ መብቱን የተጠቀመበት ምርጫ ነው። ተመልካቾች እንግዲህ በእንዲህ አይነት ሁኔታ የ6ኛው ሀገር አቀፋዊ ምርጫ በድሬዳዋ ከተማ አስተዳደር እየተካሄደ ነው የሚገኘው። አሁን ደግሞ የምንገኘው በቀንደ ቦዬ የምርጫ ጣቢያ ነው የምንገኘው። በዚህ ጣቢያም ያለውን የምርጫ ሂደት ተከታትለናል። እንግዲህ በቀጣይ ደግሞ ወደ በኋላ ላይ አጠቃላይ የቀኑ ሙሉ የምርጫው ሂደት በተመለከተ ወደ እናንተ የምናደርስ ነው የሚሆነው። የዛሬው ምርጫ በድሬዳዋ እንዴት ባለ መልኩ ሲካሄድ ነበር የሚለውን ነበር ቀደም ብለን በጥንቅራችን የተመለከትነው። ለመረጃው ኢየሩሳሌም እናመሰግናለን። ተመልካቾች አሁንም ቀጥለናል። ወደ አዲስ አበባ ደግሞ መለሰ ስንል በአዲስ አበባ በምርጫ ክልል 23 እንዲሁም ደግሞ በምርጫ ክልል 21 22 ሪፖርተራችን ሀና አብደታ ተዘዋውራ መልከታ አድርጋ ተመልሳለች። በቅድሚያ እንግዲህ በንፋስ ስልክ ላፍቶ ክፍለ ከተማ በሚገኘው በምርጫ ክልል 23 ጃገማ ኬሎ ጤና ጣቢያ ምርጫ ጣቢያ 5 የነበረውን የድምፅ አሰጣጥ ሂደት ተመልክተን እንመለስ። መልካም። ስድስተኛው ሀገር አቀፍ ምርጫ በዛሬው ዕለት እየተካሄደ ይገኛል። በአዲስ አበባ በ23 ምርጫ ክልሎች እና በ1825 ምርጫ ጣቢያዎች ነው እየተካሄደ የሚገኘው። 18 የሚሆኑ የፖለቲካ ፓርቲዎችም እጩዎቻቸውን አቅርበዋል። ከ1.8 ሚሊዮን በላይ ህዝቦችም ለመራጭነት ተመዝግበዋል። እኛ አሁን የምንገኝበት የምርጫ ጣቢያ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኝ ምርጫ ጣቢያ ሲሆን የጃገማ ኬሎ ጤና ጣቢያ ምርጫ ጣቢያ 5 ይባላል። በዚህ ጣቢያ 12 የሚሆኑ የፖለቲካ ፓርቲዎች እጩዎቻቸውን ለተወካዮች ምክር ቤት ያቀረቡ ሲሆን 8 የሚሆኑ ፓርቲዎች ደግሞ እጩዎቻቸውን ለክልል ምክር ቤት አቅርበዋል። እኛም አጠቃላይ ሁኔታውን ዞሮ ዞሮ ብለን ለመመልከት ሞክረናል። ተንቀሳቃሽ የሰመኩ አመራር ቡድን ነን። እኛ ቡድን ነን እየተዘዋወርን እያየን ያለን። ስለዚህ አሁን ያለው ሁኔታ የሰልፍ መጨናነቅ እዚህ አካባቢ ይታያል። እንደወሰድን ኢንፎርሜሽን ወሰድነው አልደረስንበትም። ሰዓቱ 2 ሰዓት ነው የተከፈተው። መከፈት የነበረበት 12 ሰዓት ነበረ። አሁን እዚህ ጋር 2 ሰዓት አካባቢ እንደተከፈተ መረጃ ወስደናል። ይሄ ትክክል አይደለም፣ ዘግይቷል። ትንሽ እዚህ ምርጫ ጣቢያ ላይ የምርጫ ወረቀት ከሌላ ከከተማ ጋር በመቀየር መዘግየት አጋጥሟል። ድምፅ መስጫ ወረቀት ተቆጥሮ የተሳሳተውም ተመልሶ የጣቢያው እስከሚመጣ ድረስም በጽናት ነው ቆሞ እየተጠባበቀ ያለው። ትልቅ ተስፋ ህዝቡ ላይ ያለ፣ ሰላማዊ ሂደት ነው ያለው። በጣም ዲሞክራሲያዊ በሆነ ሁኔታ ነው ድምፅ መስጠት ሂደቱም የጀመረው። በዚህ ሂደት ነው ሀገራችን ትልቅ ተስፋ ያላት። ተስፋዋ ደግሞ በተግባር ፍሬ እያፈራ እንደሆነ ያየንበት ትልቅ ሂደት ነውና በዚህ በኩል ህዝቡ ምስጋና ይገባዋል። ይሄ ነው የሚባል በጸጥታ በኩል ምንም ችግር አልሰማንም። አንዳንድ የምርጫ ጣቢያዎች አካባቢ ችግሮች እንዳሉ ትንሽ እንሰማለን፣ ሞስትሊ ከሎጂስቲክስ እና ከአሰራር ጋር የተያያዘ። ሙሉ ቀን እሱን ፎሎ ስናደርግ ነው የምንውለው። ችግር እንዳለ በብዙ ቦታ እያየን ነው፣ ግን ሆን ብሎ ምርጫውን ለማበላሸት እስካልሆነ ድረስ እንዲህ አይነት ችግሮች ትንሽ ይጠበቃሉ። ምንም ብዙ እንትን አይደለም። ዋናው አት ዘ ኤንድ ኦፍ ዘ ዴይ ሰው በሰላም ምርጫውን ማድረጉንና ያለምንም እንቅፋት ምርጫውን ማድረጉ ነው ዋናው ነገር ነው። መራጮች ዘግጅቶ ከጀመረ ዜን የምርጫ ቦርድ ኃላፊነት ነው። የዘገየበትን ሰዓት ማካካስ አለበት። በዛ ፓርቲኩላር ምርጫ ጣቢያ በተቻለ መጠን መምረጥ የሚፈልገው ሰው ሁሉ የሚመርጥበት ሁኔታ መኖር አለበት። የቁሳቁስ መቀየር ነው። የክልል ምክር ቤቱ ተቀያይሮ መጥቶ ነው እቃው እና እሱን ጠብቀን በሰዓቱ ጀምረናል። ያው በሰዓቱ ማለት 2 ሰዓት አልኩ። ይሄ አሁን በአግባቡ እየሰራን ነው። ጠዋት መዘግየት ተፈጥሯል። ያንን ለማካካስ የሚጨመር ሰዓት ይኖራል? ይኖራል ይኖራል። ሰዓት እንጨምራለን። ይሄ በቦርዱ ዕውቅና ነው? አዎ በቦርዱ ዕውቅና ነው። ማለትም ዘግይቶ የጀመረ እስከ 2 ይሰራል። እስከ 2 ሰዓት ምናምን እንሰራለን። መብራቱ በደንብ አይታያቸውም። ቦክሶቹ ለብቻ የሚመርጡበት ቦክስ እነሱ መብራት መኖር ነበረበት። እሱ
አንዱ ችግር ነው ያየነው። ሌላው ያየነው የቃለ ጉባኤ መኖር ነበረበት። ቃለ ጉባኤ ያያዝም እሱ አንድ ክፍተት ነው። ቃለ ጉባኤ ሲከፈት ቃለ ጉባኤ ሲዘጋም በቃለ ጉባኤ ነበር መዘጋት ያነበረበት። እሱም እንደ አንድ ክፍተት አይተነዋልኛ እንደ ይሰመቁ ማለት ነው። ምንም ያየው ችግር የለም። እንዳየሽኝ ነፍሰጡር ነኝ። እንደደረስ ቅድሚያ ነው የተሰጠኝ። ቅድሚያ ተሰናግጃለሁ። ልክ እንደኔ ደግሞ አዛውንቶች፣ አቅመ ደካሞች እና ድጋፍ የሚያስፈልጋቸው በፍጥነት ወደፊት እያስወጡ ሲያስመርጡ አይቻለሁ። ደስ ይላል። ተወካዮች ምክር ቤትና ለክልል ምክር ቤት ነው ካርዱ ሁለት ነው እና እዛ ቆሞ የክልሉ ይሄ ነው የተወካዮች ምክር ቤት ይሄ ነው ቦክሱ ሚል ትንሽ የመደነባበር ነገር አለ እና ሰዎች እዛ ቆመው እንዲያስረዷቸው አለበለዚያ ህዝቡ ይቸገራል የሚል ቅሬታ አሰምተናል ማለት ነው። እነዚህ ናቸው ዛሬ ያየ ነው። እንደውም በሚገባ ያብራሩልሻል። ደስ በሚል ሁኔታ ገለጻ አድርገውልሽ ሳትደናገሪ ነው መጣሁ የምታረጊና ደስ ይላል ያለው ነገር። ከመጣሁ 2 ሰዓት ሆኖኛል። ለዛውም ገፋ ገፋ አድርገው ከፊት እንድመርጥ አደረጉኝ እንጂ ምናልባት ወደ ምሳግድ ሄድ ነበር። በጣም አዝጋሚ ነው። በጣም ዝግተኛ ዝግ ያለ ነው። ተገቡ በኋላ አጠቃላይ የነበረው የምርጫ ሂደት እንዴት ነው? ግሩም ነበር፣ ፈጣን ነበር። እኔ ምንም ጊዜ አልወሰደብኝም። ምናልባት አንድ ሁለት ደቂቃ በወስድ ነው። መሪ ለመምረጥ መሪን በወንበር ላይ ለማስቀመጥ የመገዳደል ሂደት ወጥተን እንደዚህ የኢትዮጵያ ህዝብ በነጻነት ሲመርጥ ማየት ትልቅ ታሪክ ነው። በዚህ ውስጥ ዝናብ ቢኖር ፀሐይ ቢኖር ረጅም ሰዓት መቆም ቢኖር መጽናት እስከ መጨረሻው ደግሞ ይህንን ጽናት መብቱን በተግባር እስከሚያውል ድረስ መሄድ መቻል አለበት። ዛሬም በተወሰነ ቦታዎች ታዛቢዎች እንዳይገቡ የተከለከሉበት ቦታዎች አሉ። ሪፖርት እያደረግን ነው ለምርጫ ቦርድ። እነኚህ ችግሮች ይኖራሉ። ሪሊ ዋናው ቅድም እንዳልኩት ለነሱም እንዳልኩት እነኚህ ችግሮች የምርጫውን ውጤት የሚቀለብሱ የሚቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብዬ አስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም ብዬ ተስፋ አደርጋለሁ። ዋናው አሸናፊነት የእኛ መመረጥ አለመመረጥ ሳይሆን በሰላማዊ በዲሞክራሲያዊ ተአማኒ በሆነ ሂደት ይሄ ምርጫ መጠናቀቁና ይህንኑ ውጤት መቀበል ነው። ምንም ይሁን ምን ውጤቱን ለመቀበል በአእምሮ ዝግጁ ነን፣ በፓርቲያችንም ዝግጁ ነን። ሁሉም በዚህ ሂደት ውስጥ ተመሳሳይ ሂደትን ይከተላል የሚል ተስፋም አለን። ቢሮ የኮማንድ ሴንተር አቋቁመናል። ከእያንዳንዱ ጣቢያ የሚመጣውን ውጤት ያሉትን ችግሮች እንከታተላለን። ሌሊቱ በሙሉ እዛ ነው የምንሆነው። እሱን ሁሉ በደንብ ካየን በኋላ አውጥተን አውርደን ያለው ሁኔታ ምንድን ነው የሚለውን ፐብሊክ እናደርጋለን። ዘ ኤንድ ኦፍ ዘ ዴይ ምንፈልገው እንደ ፖለቲካ ፓርቲ ምንፈልገው ይሄ ምርጫ ተአማኒነት ኖሮ ማንም ያሸንፍ ማን ተአማኒነት ባለው መልክ የህብረተሰቡን ስሜት የሚገልጽ ምርጫ መሆኑን ነው ማረጋገጥ የምንፈልገው። እሱን እናያለን። ለሁላችንም፣ ለሀገሬ፣ ለህዝቤ፣ ለእጩዎችም ሁሉ መልካም እድል አለውኝ። የዛሬው የምርጫ 2013 የድምጽ አሰጣጥ ሂደት የጎላ ችግር ሳይታይበት በመካሄድ ላይ ስለመሆኑ ነበር እንግዲህ ቀደም ባለው ሪፖርቷ ባልደረባችን አና አብደታ የነገረችን። አሁን ደግሞ እስቲ በቀጣይ ወደ ቂርቆስ ክፍለ ከተማ ወረዳ 7 የምርጫ ክልል 21 22 ምርጫ ጣቢያ 4 ተመልካቾችን እንወሰዳቸውና በዛ የነበረውን የምርጫ ሂደት ደግሞ እናስቀኛቸው። ጥሩ ነው። በነገራችን ላይ በዚህ ምርጫ ክልል በምርጫ ጣቢያ 4 እና 5 በአዲስ አበባ የምርጫ ሂደቱን በመታዘብ ላይ ያለው በቀድሞ የናይጄሪያ ፕሬዝዳንት ኦልሴንጎ ባሳንጆ የተመራው የአፍሪካ ህብረት ታዛቢ ቡድን ሂደቱን ታዝቧል። በዛ የነበረውን ሂደት የተከታተለችው ሀና አብደታ ናት። ጥንቅሩ ቀጥሎ ይቀርባል። ደግሞ የምንገኘው በምርጫ ክልል 21 22 በቂርቆስ ክፍለ ከተማ ወረዳ 7 ምርጫ ጣቢያ 4 ነው። በዚህ የምርጫ ጣቢያ አጠቃላይ ያለውን ሁኔታ ሊነግረን የምርጫ ጣቢያው ኃላፊ አጠገባችን ይገኛል። ታዛቢዎች ባሉበት በታቀደው ሰዓት ደርሶ ተከፍቷል ማለት ምርጫ ጣቢያችን። ሰው ቶሎ ቶሎ እንዲስተናገድ ስለሚፈለግ ሰልፎቹ ክራውድ እንዳይሆኑ ባለው አቅም እያፋጠንን ያለ ነው ማለት ነው። 21 22 ምርጫ ክልል
ተወክለው የሚወዳደሩ 8 የህዝብ ተወካዮች አሉን። የክልል ምክር ቤት ተወካዮች ደግሞ እስከ 76 ድረስ 76 ማክሲመም 76 አሉ። ከነዚህ ውስጥ የህዝብ ተወካዮች አንድ መልእክት ብቻ ወይም አንድ ድርጅት ወይም አንድ ፓርቲ ብቻ መልእክት እንዲደረግ ይፈልጋል። የክልል ምክር ቤት ከሆነ ደግሞ እስከ 14 ማክሲመም እስከ 14 መልእክቶች መርጦ መውጣት መቻል አለበት ማለት ነው። መራጩ ሰው መብዛት የሰዓትም የዚህ የመዘግየት ሁኔታ ነበረ፣ ግን አሁን ያርፍ ጥሩ ያስተናገዱና አስተባባሪዎች በትክክል ያስረዳሉ። ውስጥ ያሉትም ሰዎች በአግባቡ ነው የትኛው ኮሮጆ ውስጥ እንደሚገባ ትንሹ ትልቁ በሚል በሁለት ተከፍሏል። እሱ በአግባቡ ነው ያስረዱና ያሉት። እውነት ለመናገር ማለት የመረጥኩት ለመጀመሪያ ጊዜ ምርጫ ፍትሃዊ ምርጫ ዘንድሮ ነው፣ ማንንም ሳያስገድደኝ በነጻነት ማለት ነው። በጣም ያየሁት ነገር ተመችቶኛል። ካርድ የወሰደው ሙሉ በነጻነት መጥቶ የመምረጥ መብቱ መጠቀም መቻል አለበት። ዛሬ መጥቼ የዜግነት ግዴታዬን ስለተወጣው በጣም ደስ ብሎኛል። በነገራችን ላይ በበኩሌ ለመጀመሪያ ጊዜ ነው ድምጽ ስሰጥ። ብዙ ጊዜ ውጭ ስለኖርኩኝ ይሄ ድል አልገጠመኝም። ስለዚህ ይሄንን በማድረጌ ደስ ብሎኛል። የፓርላማን ስከፍት ባለፈው ጊዜ ባደረኩት ንግግር ኢትዮጵያ ውስጥ የምናደርገው ምርጫ ካለፈው የተሻለ እያሻሻልን መሄድ ይኖርብናል ብዬ ነበር። አሁንም ይሄ ምርጫ እዛ ውስጥ እንደሚገባ ተስፋ ነው የማደርገው። በህዝቡ እንደዚህ በብዛት መውጣት በጣም ነው የተደነቅኩት። ይሄ ህዝቡ የራሱን መብት የራሱን ድምጽ ለማሰማት ምንኛ ቆርጦ እንደተነሳ ነው የሚያሳየው። ይሄ ምርጫ ካለቀ በኋላ ሌላ ቀን ነው የሚመጣው። ለዚህ ኢትዮጵያውያን በሙሉ መተባበር አለብን። ኢትዮጵያ ያሉባት ጉዳዮች ማድረግ ያለብን ነገሮች በሙሉ ከምርጫ በላይ የሆኑ ናቸው። ስለዚህ እንደዛ ሆነን ማሰብ አለብን። ኢትዮጵያውያን አንድ ላይ ሆነን ያሉብንን ችግሮች የምንፈታበት ኢትዮጵያ አንድ ላይ ለሁላችን የምትመች ሀገር የምናደርግበትን ነው። ዛሬ የወጣው ህዝብ በቴሌቪዥን ስመለከት ነበር ኑሮዬ ይሻሻልልኛል ወዘተ ብዬ ነው የመጣሁት ይላል። እንግዲህ የሚመረጠው አካል ላይ ትልቅ ኃላፊነት እየሰጠ ነው ያለው። ምርጫ መሸነፍ ማለት ለሌላ ጊዜ መዘጋጀት ማለት ነው እንጂ ከጨዋታ መውጣት አይደለም። I came in about 5 days ago as the chief of the UN mission. አዲስ አበባ የመጣሁት ከአምስት ቀናት በፊት ነው። የአፍሪካ ህብረት የሰጠኝን ተልዕኮ ለመፈጸም እዚህ ከመጣሁ በኋላም የህብረቱ ኮሚሽን የሥራ ኃላፊዎችን፣ የኢትዮጵያ መንግስት ባለስልጣናትን ጨምሮ የምርጫ ቦርድ ኃላፊዎችን ማግኘት ችያለሁ። እንዲሁም የመከላከያ ሚኒስቴርና የፌደራል ፖሊስ ተፎካካሪ የፖለቲካ ፓርቲዎችንም አግኝቼ አውርቻቸዋለሁ። በአጠቃላይ የምርጫ ካለበት አንዳንድ ችግር ውጪ ከዚህ ቀደም በአገሪቱ ከተደረገው ምርጫ የተሻለ ሆኖ አግኝቼዋለሁ። ምርጫው የኮሮና ቫይረስ፣ የደህንነት፣ የሎጂስቲክ እንዲሁም የምርጫ ጣቢያዎች በጊዜ አለመከፈት ችግሮች ነበሩበት። ነገር ግን የምርጫ ቦርዱ የተሻለ ነው ያለውን መፍትሄ ለማድረግ ጥረት አድርጓል። ዛሬ በአዲስ አበባ ዙሪያ የሚገኙ የምርጫ ጣቢያዎችን ተዘዋውሬ ሂደቱ ምን እንደሚመስል ለመታዘብ ችያለሁ። እንዳየሁት ከሆነ መራጮች ከ12 ሰዓት በፊት ወደ ጣቢያው በማቅናት በትዕግስት ለመምረጥ ሲጠባበቁ ተመልክቻለሁ። ሁሉም መራጮች ምን ማድረግ እንዳለባቸው ያውቃሉ። ተፎካካሪ የፖለቲካ ፓርቲዎችም ደስተኛ ሆነው ነው ያገኙዋቸው። እስካሁን እንዳየሁትም ምንም አይነት ክስ አላቀረቡም። የእኛ ታዛቢዎች ምርጫውን ለመታዘብ አሉ። ነገር ግን ሁሉም የምርጫ ጣቢያዎችን መሸፈን አልቻልንም። Observers in the regions where elections are taking place, but we must bear in mind that we cannot cover all the polling stations.
የምርጫ 2013 የድምጽ አሰጣጥ ቅኝታችን አሁንም አላበቃም። ተመልካቾች በማስከተል በዚሁ በአዲስ አበባ በሚገኙ ሌሎች የምርጫ ጣቢያዎች ነው ቅኝታችንን የምናደርገው። ቀጥሎ የምናያቸው የምርጫ ጣቢያዎች ቦሌ ወረዳ 14 ምርጫ ጣቢያ 2 እና 1 እንዲሁም ሳንፎርድ ትምህርት ቤት አካባቢ የሚገኙ ሌሎች የምርጫ ጣቢያዎች ይሆናሉ። ሪፖርተራችን ፍሳ ደሳሌ ነው ተዘዋውሮ የተመለከታቸው። ተከታተለን መለስ። አራዳ ወረዳ 7 ምርጫ ጣቢያ 211 ነው። ጧት 12 ሰዓት ነው ለህዝብ ለድምጽ የሚሰጡ መራጮች የተከፈተው ምርጫ ጣቢያው። እስካሁን በሰላም ሁኔታ ይሄደ ነው ያለው። ያው ጧት ላይ ትንሽ ረጅም ሰልፍ ነበር። አሁንም ድረስ ያው እንደመጣዩት ነው የተለየ የገጠመን ችግር የለም። በመልካም ሁኔታ ይሄደ ነው ያለው። ከጧቱ 12 ሰዓት ላይ ወተን በመጣባበቅ ላይ እንገኛለን። ትራችን እስከሚደርስ ድረስ እየተበቀን ነው። በጉጉትን ተጠብቀው ስለነበረ ይመራናል ለምንለው ለንመርጥ እየተበቀን ነው። ትራችን እኛ ሰልፍ አለ። ትንሽ እንግዲህ ምርጫ አስተባባሪዎቹ ድምጽ የሚሰጡትን ሰዎች ፈጠን ብለው ድምጽ እንዲሰጡ ያደርጓቸው ምናልባት ሰልፉን እንዲያጠር ሊረዳ ይችላል። ድምጽን መጠቀም ማለት የሚመጣውን 5 አመት የሚመሩን ሰዎች መምረጥ ማለት ነው። ሰላምንም መምረጥ ማለት ነውና የምርጫ ካርድ የወሰዱ ሰዎች ሁሉ ወጥተው ድምጻቸውን ቢሰጡ የሚቀጥለው 5 አመታቶች በድምጻቸው ይወሰናሉ ማለት ነው። ስለዚህ ወጥተው እንዲመርጡ አበረታታለሁ። አይ ከጧት ጀምሮ ህዝቡም በጊዜ ነው የመጣው። አኛም ከፍተናል። 12 ሰዓት ላይ በራችን ክፍት ሆናል። በሰላማዊ ሁኔታ ነው እየተካሄደ ያለው። ምንም ያጋጠመን ነገር የለም። የሚያጋጥሙ ችግሮችም ካሉ በቅሬታ ሰሚ ኮሚቴ በኩል ነው የሚያልፉት። ቅሬታ ሰሚ ኮሚቴ ያለን የፖለቲካ ፓርቲ እጩዎችም ወኪሎችም አሉ። ታዛቢ ከሲቪል ሰርቪስም የመጡ አካላት አሉ። ስለዚህ ምንም ያጋጠመን ነገር የለም። እስካሁን በሰላም እየተካሄደ ነው። ያው የምርጫው ሂደት አንጻራዊ ከዚህ በፊት ካየናቸው ምርጫዎች ዘንድሮ የተሻለ ጸጥታና ሰላም የሰፈነበት ነው። ከትናንት ጀምሮ ድባቡም ጥሩ ነው። ሰው የፈለገውን በፈለገው ካርድ የፈለገውን ድምጽ ሰጥቶ የራሱን ጣፈንታ መወሰን ይችላል ማለት ነው። ሰው ሁሉ የተለያየ አመለካከት ስላለው በሚንችለው ልክ ነው የምንሰራው። ባንዲክስ ላይ ከአንድ በላይ መሆን አይቻልም በሚል ህግ አለን። በዛ ህግ ማለት ነው። በዛ ላይ 3 የጣቢያ ኃላፊዎች ነው። እንደውም በጎ ፍቃደኞችን ተጠቅመን ነው እንጂ እየሰራን ያለ ነው። በምንችለው ልክ እየሰራ ነው። በዛ ላይ ከሚመጡት ቮተሮችም ማለት መራጮችም ቶሎ የማይወጡበት ሁኔታ አለ። ከኛ እንኳን አይደለም እንከኑ። በዛ ላይ ጥራት ላይ ነው የምናወጣው። ይህ ምርጫ ታሪካዊ ነው። በተለይ ከዚህ በፊት የነበሩት ምርጫዎች የመሳሳብና እርስ በርስ የመጠራጠር አልፎም ወደ ርብሻና ወደ ብጥብጥ ከማግስቱ ጀምሮ ከመጀመሪያው ጀምሮ እንደዛ አይነት ነገሮች የሚታዩበት ነው። ዛሬ ግን ይህ ሁሉ ያልታየበት በተለይ አገራዊ አንድነታችን ሊጠነክር ወደሚችልበት መንገድ ላይ የሚያስኬድ ምርጫ ሆኖ ነው ያገኘሁት። በተለይ አብዛኞቹም የተቃዋሚ ፓርቲዎችም ወይ ደግሞ የተፎካካሪ ፓርቲዎችም የተሻለ ሆኖ ነው ያየኋቸው። በተለይ ደግሞ በምርጫው ላይ ደስተኞች ናቸው። አብዛኛው ታማኒና ግልጽ ነው የተሰራበት ሁኔታ ነው እያየሁት ያለሁት። ሁሉም ታዛቢ አለ እና ይሄ ለኢትዮጵያ በጣም ታሪካዊ ነው ማለት ይችላል። አዎ ረጅም ሰልፍ ነው ያለው። እሱን ምንም ተገንዝበናል። ግን ያው ችግሩ ከኛ ከምርጫ አስፈጻሚ ሳይሆን ህብረተሰቡ ጋር የተሰጠው የግንዛቤ ማነስ ነው። እንዴት እንደሚመረጥ ስለማያውቅ ድምጽ መስጫ ወረቀቶችን ይዞ ለ10 ደቂቃ ውስጥ ምናምን ይወስድበታል ውስጥ ለመምረጥ ምልክት ለማድረግ እንጂ እኛ ጋር ይሄን ያክል ምንም የምንዘገይበት ችግር እንኳን አላጋጠመንም። ያው ከህብረተሰቡ የራሳቸው ችግር ነው። ከዚህ በፊት አንድ ምርጫ ተሳትፌያለሁ። የዚህን ያህል ረጅም ሰልፍ አልነበረውም። የዛን ጊዜ አስታውሳለሁ በጧት ወጥቼ ምርጫን ተመለስኩት። ይሄኛው ግን ትንሽ ረጅም ነው ሰልፉ። ሂደቱ ግን በጣም ቆንጆ ነው። ጧት ስንገባም ተፈትሽን የገባ ነው። የተረጋጋና ሰላም ያለው ምርጫ ሂደት እየተካሄደ ነው ያስባለሁ። ካርድ አውጥተው ያልመረጡ ወደ ምርጫ ጣቢያ ያልመጡ ካሉ ያው መምረጥ እንዳለባቸው ነው ማስተላለፈው። ምክንያቱም
ጊዜያቸውን አጥፍተው ነው መጀመሪያም ካርዱን ያወጡት። መምረጥ እንዳለባቸው አምነውበት ነው ያወጡት። ዛሬ ደግሞ ያው ስራም የለም፣ ለምርጫው ስራው ቢሮዎች ሁሉ ተዘግተዋል። ስለዚህ አሁን በቀረው ጊዜ ከሰዓትም ባለው ጊዜ መተው መምረጥ መቻል አለባቸው። ምክንያቱም አንድ ድምጽ ዋጋ አለውና ድምጻቸውን መስጠት አለባቸው። ሁሉም ሰው ካርድ የወሰደ ሁሉ ቢመርጥ የተሻለ ነው። ምክንያቱም አንድ ድምጽ ዋጋ ስላላት ማለት ነው። ስለዚህ አሁን እኔ እንደ ግሌ ማስተላለፍ የምፈልገው መልእክት ካርድ የወሰዱ ሁሉ ማንነታቸውን የሚገልጽ መታወቂያ፣ ፎቶ ያለበት ማንነታቸውን የሚገልጽ መታወቂያ አብሮ ይዞ ቢመጡ መልካም ነው። ምንም እንኳ አንዳንዴ በተለያየ ችግር የወሰዱት ካርድ እንኳን ቢጠፋ ማንነታቸውን የሚገልጽ መታወቂያ ይዞ በመምጣት ምርጫውን መምረጥ ይችላሉ ማለት ነው። አገራችን የሚያስፈልጋት ሰላም ነው። ስለዚህ ማንም ፓርቲ ቢመረጥ ማንም ተመራጩም ተሸናፊውም አሸናፊውም በጸጋ ተቀብሎ ድምጽን እስከሚቀጥለው መስከረም ድረስ ጠብቆ በዛ መልኩ እንዲካሄድ ነው የምለው። ስለዚህ ሰላም ወሳኝነት አለው ለማናችንም፣ ለተሸናፊውም ለአሸናፊውም። ሰላም ሲኖር ነው ሁሉን ነገር ማድረግ የምንችለው፣ ወተን መግባት የምንችለው በሰላም ነው። ስለዚህ ሰላምን ማስቀደም ያስፈልጋል ብዬ ነው የማስበው። ፓርቲዎቹም ተመራጮቹም ሁሉንም ሰው ሰላምን ቢያስቀድም መልካም ነው ብዬ አምናለሁ። ምርጫ ቦርድም ያው የራሱን ኃላፊነት ይወጣል የሚል ተስፋ አለኝ። ውጤቱም በአግባቡ ለህዝቡ ለህብረተሰቡ ያሳውቃል የሚል ሀሳብ አለኝ። ህብረተሰቡም ደግሞ የተሰጠውን ውጤት በጸጋ ተቀብሎ የሀገርን ሰላም ለማስቀጠል ኃላፊነት አለበት የሚል እምነት አለ። ምርጫ ውስጥ ሲገባ ተሸናፊም አለ አሸናፊም አለ። ስለዚህ ተሸናፊ የሆነ ያንን በጸጋ ተቀብሎ እንደገናም ደግሞ ቅሬታዎችም ምናልባት ካሉ ህጋዊ በሆነ መንገድ ሰላማዊ በሆነ መንገድ ያንን ቅሬታ ለሚመለከተው አካል ማቅረብ በጣም ተገቢ ይሆናል። ስለዚህ ያንዳንዱ ተመራጭ አሸናፊም እንዲሁም ደግሞ ተሸናፊ ከውጤቱ በኋላ የሚያደርገው ተግባር ለሰላማችን ትልቅ አስተዋጽኦ ስላለው ሰላማዊ በሆነ መንገድ ሁሉንም ነገር ማድረግ ይገባል የሚል እምነት አለ። ውጤቱን እንግዲህ ከምርጫ ቦርድ እንጠብቃለን። ሁሉም ሰው እንግዲህ እንዲህ ነው ማለት ባይቻልም ምርጫ ውጤቱን ከምርጫ ቦርድ እንጠብቃለን። ህዝቡም በጉጉት እንደሚጠብቀው ይመረኛል ይሆነኛል የሚለውን ሰው የመረጠውን በይፋ እስከሚገለጽ ድረስ ህዝቡ በጉጉት እንደሚጠብቅ ነው። በአዲስ አበባና በድሬዳዋ የተለያዩ የምርጫ ክልሎች የኢቢኤስ ቴሌቪዥን ዘጋቢዎች ያደረጓቸውን ምልከታዎች ነበር በቀደሙት ጥንቅሮች የተከታተል ነው። ቆየት ብለን ስንመለስ ደግሞ ከባህር ዳር፣ ጅማና ሐዋሳ ተጨማሪ ጥንቅሮች ይኖሩናል። መልካም። አሁንም የምርጫ ሰዓቱ አላበቃም። በቀሩ ሰዓት ደግሞ የምርጫ ካርድ የወሰዳችሁ ዜጋዎች የሄዳችሁ ድምጻችሁ እንድትሰጡ ከወዲሁ ለማስታወስ እንወዳለን። የአሁኑን በዚሁ አብቅተናል። ተመልሰን በሌሎች መረጃዎችና ጥንቅሮች እንገናኛለን። ለማስታወስ ያህል ግን እስካሁን ድረስ ከተመልካቾች ጋር ቆይታ ያደረግነው ቤት ያደርጋልና እኔ የሚድነቃቸው ብርሃኑ በመሆን ነው። ሰናይ ጊዜ እንዲሆንላችሁ ተመኝተናል።